ሰላም ለሁላችን ይሁን ቅዱሳን እንደምን አላችሁ? እኔ ጌታዬና አምላኬ ተባረከውን እጅግ በጣም ሰላም ነኝ። እግዚአብሔር ፈቅዶ እንን የእውነት የምንማማርበትን ድርስ ላገኘን ጌታ ቢፈቅድ ደግሞ እንደና በዚህ በአንድ ሐሳብ ላይ ተመርኩዘን ጌታ እንደረዳመጠን ሁለት የአዲስ ኪዳን መጻሕፍቶችን አንድ አይነት ሐሳብ ያላቸውን መጻሕፍት አብረን እንመለከታለን። እነዚህ ሁለት መጻሕፍቶች ሁለተኛ ጴጥሮስና የይሁዳ መልእክት ናቸው። ከጥቂት መለያየት በስተቀር ሁለቱም የሚናገሯቸው ሐሳቦች አንድ አይነት ከመሆናቸው ተያይዞ ለትምህርታችን እጅግ በጣም ጠቃሚ እንደሆነ በማሰብ አብረን እናያቸዋለን። ጌታ ቢፈቅድ የምንነጋገርበት የትምህርታችን ርዕስ አድርጌ የወሰድኩት ሶስት ቃላቶችን በማዋሃድ ነው። ከሁለቱም መጻሕፍቶች ርዕሱ እንዲህ ብያዋለሁ፣ እየተጠነቀቅን እና እየተጋደልን ወደ በክርስቶስ ዕውቀት እንደግ። እደግመዋለሁ፣ እየተጠነቀቅን እና እየተጋደልን በክርስቶስ ዕውቀት እንደግ ወይም ወደ ክርስቶስ ዕውቀት እንደግ። ክርስትና ከርሱ እንደምንመለከተው ጥንቃቄ የሚፈልግ ህይወት ነው። ክርስትና ተጋድሎ ያለበት ህይወት ነው። ክርስትና ደግሞ ከልጅነት በመነሳት እያደገ የመሄድ ህይወት ነው። ከሁለቱም መጻሕፍቶች ነው ይህንን ሐሳብ የወሰድኩት። እስኪ የመጀመሪያውን ሐሳብ አንደ ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 17 እና 18 አይተን ለርዕሳነት የወሰድኩትን ሐሳብ እንመልከት። እንግዲህ እናንተ ወዳጆች ሆይ ይህን አስቀድማችሁ ስለምታውቁ በአመፀኞቹ ውስጥ ተሰባችሁ ከራሳችሁ ጽናት እንዳትወድቁ ተጠንቀቁ። የመጀመሪያ የእርሳችን ሐሳብ ተጠንቀቁም፣ እንጠንቀቅ፣ እየተጠነቀቅን እና ቁጥር 18 ነገር ግን በጌታችንና በመድኃኒታችን በኢየሱስ ክርስቶስ ጸጋና ዕውቀት እደጉ። ስናድግ ወዴት ነው የምናድገው? በክርስቶስ ዕውቀት እናድጋለን። እንዴት? እየተጠነቀቅን። ይሁዳ ደግሞ እንደዚህ ይለናል። ይሁዳ ቁጥር 3 ላይ እንደዚህ ይለናል፣ ወዳጆች ሆይ ስለምንካፈለው ስለ መዳናችን ልጽፍላችሁ እጅግ ተግቼ ሳለሁ ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ እየመከርኳችሁ እጽፍላችሁ ዘንድ ግድ ሆነብኝ። ይሁዳ ተጋደሉ ይለናል። ጴጥሮስ ደግሞ ተጠንቀቁ፣ እየተጠነቀቃችሁ በክርስቶስ ጸጋና ዕውቀት እደጉ ይለናል። ለምንድን ነው መጠንቀቅና መጋደል ያስፈለገው? ለምንስ ነው በክርስቶስ ሕይወት ካገኘን በኋላ እናድግ ዘንድ መጋደልና መጠንቀቅ ያስፈልገን? ተወልደናል አናድግም ወይ ዝም ብለን? በተፈጥሮ ሂደት ለምን አናድግ? በመንፈሳዊ ተፈጥሮ ሂደት ለምንድን ነው የማናድገው የሚል ጥያቄ ሊፈጠር ይችላል። መጠንቀቅ በአንድ በኩል ያስፈልጋል፣ በሌላ በኩል መጋደል እጅግ በጣም አስፈላጊ ነው። ይህ የሚሆነው በክርስቶስ ዕውቀት ለማደግ ነው። እግዚአብሔር አምላክ እነኝን ትምህርቶቻችን እንዲባርክልን አብረን እንጸልያለን። አጭር ጸሎት። ቅዱስና የተፈራህ እግዚአብሔር አምላካችንና አባታችን ሆይ ምረትና ቸርነት ጸጋህ በስቶልን ርኅራይ በስቶልን እንደገና ደግሞ ከቃልህ ማዕድ እንካፈል ዘንድ ይህንን መልካም ምድር ስሰጠን እጅግ በጣም አድርገን እናመሰግናለን። እግዚአብሔር ይህንን ቃል በሚናገረውና በሚሰሙት ጆሮ እውነት የሆነው መልእክት ገብቶ መንፈሳዊ ለውጥና ተሐድሶ ማደግን መጠንቀቅን እንዲያመጣ ስለ ልጅ ስለ ኢየሱስ ክርስቶስ ስም እለምንሃለሁ። ጌታ እግዚአብሔር ሆይ የፈቃድ ጉልበት በቃል ውስጥ እንዲገለጥ እንዲሰራን እንዲቀይረን እንዲያስተምረን ሁሉን ለመንፈስ ቅዱስ ፈቃድ አሳልፈን ሰጠን። ስለ ሰማን እናመሰግናለን በኢየሱስ ክርስቶስ በጌታችን ስም። ይህ ደብዳቤ የተጻፈው በ 68 ዓመተ ምህረት አካባቢ እንደሆነ ይታመናል። ጴጥሮስ ከመሰዋቱ ከጥቂት ጊዜ በፊት እንደጻፈው ይታመናል። የይሁዳ መጽሐፍ ደግሞ ከ70 ዓመተ ምህረት በኋላ በእርግጥም ማለትም ጴጥሮስ ከጻፈው ደብዳቤ በኋላ ይሁዳ እንደጻፈው ይታመናል። የተጻፉባቸውን ጊዜያት ስናስብ ሁለቱም አንድ ማዕከል አድርገው የሚናገሩት ሐሳብ አላቸው። በዘመኑ የነበረው የሐሰት ትምህርት ወይም ደግሞ የስተት አገልግሎት ቤተ ክርስቲያንን እያመሰ ባለበት ሰዓት መንጋውን ለመጠበቅ የእግዚአብሔርን ሕዝብ ለመጠበቅ ከተሰጣቸው ኃላፊነት አደራ በመነሳት እነዚህ ሁለት የእግዚአብሔር አገልጋዮች የወንጌል አገልጋዮች ይህንን እውነት አስረግጠው ተናግረው ማለፍ ወደዱ። ጴጥሮስ
ከጥቂት ጊዜ በኋላ እንደሚሰዋ ወይም ደግሞ የምድራዊ ህይወት ቆይታው እንደሚጨርስ ቁጥር 12 ላይ ይነግረናል። ስለዚህ እነዚህ ነገሮች ምንም ብታውቁ በእናንተ ዘንድ ባለ እውነት ምንም ብትጸኑ ስለነዚህ ዘወትር እንዳሳስባችሁ ቸላልንም። ሁል ጊዜም በዚህ ማደሪያ ይሳለው በማሳሰቤ ላነቃችሁ የሚገባኝ ይመስለኛል። ጌታችን ኢየሱስ ክርስቶስ እንዳመለከተኝ ከዚህ ማደሪያ መለየቴ ፈጥኖ እንዲሆን አውቃለሁና ከመውጣቴም በኋላ እነዚህ ነገሮች እንድታስቡ በየጊዜውም ትችሉ ዘንድ እተጋለዋል። ስለዚህ ምጽፍላችሁ ይህ ደብዳቤ የህይወቴ ማብቂያ ጫፍ ላይ ቆሜ ነው። የምድር ላይ ቆይታዬ ማብቂያ ጫፍ ላይ ሆኜ ነው። ምን ብዬ ልናገር፣ ምን ብዬ ልጻፍ ብዬ ሳስብ ስለዚህ ጉዳይ ስለምታውቁት ነገር አምናችሁ ስለዳናችሁበት ስለቆማችሁ ስለጸናችሁበት ነገር ደግሜ በማስታወስ እናንተ በቀጣዩ ዘመን እያሰባችሁ እያስታወሳችሁ በእርሱ እንድትጸኑ ላሳስባችሁ ስለወደድኩ መጽሐፍ አስፈለገኝ ይላል። ይሁዳም የሚጽፍላቸው አዲስ ነገር እንዳልሆነና እነርሱ የሚያውቁትን እውነት ጸንተው እንዲኖሩበት እያሳሰባቸው እንደሆነ ይነግረናል። ስለዚህ ዳሩ ግን ሁሉን አንድ ጊዜ ፈጽሞ ምንም የተማራችሁ ብትሆኑ ጌታ ከግብጽ አገር ህዝቡን አድኖ የማያምኑትን በኋላ እንዳጠፋቸው ላሳስባችሁ ወዳለሁ። ታውቃላችሁ፣ ትረድታችኋል። ታሪክን ወዳላ ብታጠኑ የምታውቁት የተረዳችሁ ብዙ ነገር አለ። ላሳስባችሁ ደግሞ ይገባኛል። ምክንያቱም በመሐከላችን ወይም ደግሞ በህዝቡ መሐከል የገባ የአመፅ ትምህርት፣ የስተት ትምህርት አለ። እነዚህን የስተት ትምህርቶች በሚቀጥሉት ክፍሎቻችን ጠንቅቀን ለማየት እንሞክራለን። ከምንድነው መጠበቅ ያለብን፣ ከምን መጠንቀቅ አለብን የሚለው በደንብ እንድንገነዘብ ይረዳናል። ሁለቱም ጸሐፊዎች ሲያስተዋውቁ ራሳቸውን የኢየሱስ ክርስቶስ ባሪያ ሐዋርያው የሆነ ስምዖን ጴጥሮስ ይላል። ይሁዳ ደግሞ የኢየሱስ ክርስቶስ ባሪያ የያዕቆብ ወንድም የሆነ ይሁዳ ይለናል። በእግዚአብሔር አብ ተወደው ለኢየሱስ ክርስቶስ ተጠብቀው ለተጠሩ ቅዱሳን እጻፈላቸው። ሁለቱም ራሳቸውን እንደ አገልጋይ እንደ ባሪያ አድርገው ይናገራሉ። ይሄ በጣም አስገራሚ ነገር ነው ያለው። የኢየሱስ ክርስቶስ ባሪያ ነን ሲሉ የማንም ተገዢዎች አይደለንም፣ የማንም አገልጋዮች አይደለንም። እኛ ባርነታችን፣ አገልጋይነታችን፣ ታዛዥነታችን፣ ሐዋርያነታችን ለጠራን ለኢየሱስ ክርስቶስ ነው። ይህን አስረግጠን እንናገራለን ይላለሁ። አንዱ በጣም የሚገርመኝ ከዚህ ክፍል ባሪያ የሚለውን ቃል በጣም ወደዋለሁ። በግን በእኛ ዘመን ብዙ ባሪያ አንልም፣ ሰራተኛ አገልጋይ ነው የምንለው። ግን እነርሱ ራሳቸውን የሚጠሩበት ቋንቋ መጽሐፍ ቅዱስ በተረጎመልን በአማርኛ በተለይ በመጀመሪያው በ54ቱ መጽሐፍ ቅዱስ ባሪያ የሚለውን ነው የሚጠቀመው። በተደጋጋሚ የመጀመሪያው ደብዳቤ በጻፉበት የመጀመሪያው ክፍል ላይ ባሪያ ባሪያ የሚል ቃል ሲጠቀሙ ታያላችሁ ሐዋርያት። ባሪያ ማለት አገልጋይ፣ ራሱን የሰጠ፣ የጌታውን ፈቃድ ለማድረግ ሁለንተናውን ያስገዛ የሚል ትርጉም ልንሰጠው እንችላለን። ባሪያ ሁል ጊዜ ለጌታው ለመታዘዝ ልቡ ክፍት የሆነ በሌላ አማርኛ በሙሉ ልቡ ማያንቀላፋ ማለት ነው። ጌታው በየትኛውም ሰዓት ሊጠራውና ሊልከው እንደሚስብ ሊያዘው እንደሚችል ስለሚያስብ ማለት ነው። ባሪያ የጌታውን ደስታ ለማፈጸም ጌታውን ለማርካት በምድር ላይ የሚኖር እንደሆነ እንረዳለን። ኢየሱስ ክርስቶስም ይህንን ያለው ሉቃስ 17 ቁጥር ከ7 እስከ 10 ባለው ክፍል ውስጥ እስኪ አብረን እግዚአብሔርን ቃል አብረን እኔ ሉቃስ 17 ቁጥር 7 እስከ 10 በጣም የሚያስገርም ነገር ነው። ጌታ ስለ አገልጋይነት ወይም ስለ ባሪያነት የሚናገረው እንደዚህ ይላል። ከእናንተ የሚያርስ ወይም ከብትን የሚጠብቅ ባሪያ ያለው ከእርሻ ሲመለስ ወዲያው ቅርብና በማር ተቀመጥ የሚለው ማን ነው? የምበላውን ራቴን አሰናዳልኝ፣ እስክበላና እስክጠጣ ድረስ ታጥቀህ አገልግለኝ፣ በኋላም አንተ ብላና ጠጣ የሚለው አይደለምን? ያንን ባሪያ ወይም ያንን አገልጋይ ያዘዘውን ስላደረገ ያመሰግነዋልን? እንዲሁ እናንተ ደግሞ የታዘዛችሁትን ሁሉ ባደረጋችሁ ጊዜ የማንጠቅም ባሪያዎች ነን፣ ልናደርገው የሚገባንን አድርገናል በሉ። የተለየ ክብር፣ የተለየ ምስጋና፣ የተለየ አንቱታ የማይገባን ሰዎችንን ያደረግነው ልናደርገው የሚገባን ነው በሉ። ክብርን አትፈልጉ ይላቸዋል ኢየሱስ ክርስቶስ ለሐዋርያቱ ስራን ሲያስለጥናቸው፣ ስለ አገልግሎት ሲያስለጥናቸው፣ ስለ ባሪያነት ትርጉም ሲነግራቸው
ሲነግራቸው የራሱን ክብር ዝና አውቀና የማይፈልገ የማይከታተል አላከበራችሁኝም ብሎ ደሞ የማያቆርፍ ማለት ነው። ባሪያ ማንነቱን ግዜ የጌታውን ደስታ ለመሙላት መኖር ነው። ስለዚህ እነኛ ባዳት ይሄንን ሲናገሩ በርግጥም ኖረውት ነው የኢየሱስ ክርስቶስ ባሪያ ነን ይላሉ። የጥቅም አይደለም፣ የሁኔታ አይደለም፣ የማንነት አይደለም፣ የኢየሱስ ክርስቶስ ባሪያዎች ነን። ይሄኛ ትልቅ ትምህርት አለው። ባርነታችን ለማን ነው? አገልጋይነታችን ለማን ነው? ጴጥሮስ አስቀድሞ የተለወጠውን ስም ነው ጭምር ነው የሚናገረው። ስምዖን ነበርኩ፣ አሁን ጴጥሮስ ነኝ፣ ስለዚህ እኔ ስምዖን ጴጥሮስ እባላለሁ ብሎ ማንነቱ የጀመረበትንም ጭምር ነው በጋራ አያይዞ ስሙን የሚያስተዋውቀው በደብዳቤው ላይ። በአምላካችንና በመድኃኒታችን በኢየሱስ ክርስቶስ ጽድቅ ካገኘነው ጋር የተካከለ የክብር እምነት ላገኛችሁ ብሎ ደግሞ ሁለተኛውን አስገራሚውን ነገር ይናገራለሁ። ይሄ የባሪያነት ማንነታቸው፣ አገልጋይነት ማንነታቸው አንዳቸው ከአንዳቸው ከማንም የሚበልጥ ፈርስት ክላስ ሰከንድ ክላስ የሚባል ማንነት በእኛ መካከል የለም። በእምነት በተገኘው ጽድቅ ሁላችን እኩል ነን ብለው ራሳቸውን ደብዳቤ ከሚጽፉላቸው ሰዎች ጋር እኩል አድርገው ያስቀምጣሉ። ስለዚህ እነዚህ ሰዎች ባርነታችን፣ አገልጋይነታችን ለክርስቶስ ነው። በክርስቶስ በተገኘው እምነት ደግሞ ሁላችንም እኩል ነን። ስለዚህ ማንም ክርስቲያን ባርነቱን ሲያስብ፣ አገልጋይነቱን ሲያስብ በእርግጥ እኔ የክርስቶስ ባሪያ ነኝ ወይ ብሎ መጠየቅ ያስፈልጋል። ምክንያቱም መጽሐፍ ቅዱስ በተለያየ ቦታ ስለ ባርነት ሲናገር ሰዎች ለተለያየ ነገር ባሪያ እንደሚሆኑ ይናገራል። ለምሳሌ ገላትያ ምዕራፍ 4 ላይ ለአይሁድ ትምህርት፣ ለቀደመው ትምህርት ባሪያዎች ነበራችሁ ይላቸዋል። ሰው ለትምህርት ባሪያ ይሆናል። ለተማረው ትምህርት ይገዛል፣ ራሱን ይሰጣል ለአይሁድ ትምህርት። እዛው ገላትያ ምዕራፍ 4 ቁጥር 8 ላይ ለጣዖት ባሪያ እንደነበሩ ይነግራቸዋል። ባሪያ ነበራችሁ። ጴጥሮስ በምዕራፍ 3 ላይ የኃጢአት ባሪያ እንዳለ ይነግረናል። ይቅርታ፣ ምዕራፍ 2 ላይ የኃጢአት ባሪያ ራሱ ነፃ ሳይወጣ ሌላው ነፃነት የሚሰበክ። ቲቶ ምዕራፍ 3 ቁጥር 3 ላይ ለምኞትና ለተድላ ባሪያዎች ነበራችሁ ይላቸዋል። ስለዚህ የገዛቸው ያንበረከካቸው የሚታዘዙለት ካላገኙት ልባቸው የማያርፍ አንድ ምኞት አለ። ለዚያ ምኞት ሰው ባሪያ ይሆናል። የሚያስገርም ነገር ነው። ለምኞት ሰው ባሪያ ይሆናል። ለፍላጎቱ ሰው ባሪያ ይሆናል። ባሪያ ይሆናል፣ ይገዛለታል። ማድረግ የማይገባው ነገር በማድረግ ያንን እስኪያገኝ ድረስ ዋጋ ይከፍላል። ሁለተኛ ጴጥሮስ ምዕራፍ 2 ላይ የጥፋት ባሪያ የሚላቸው ደግሞ አለው። የጥፋት ባሪያዎች የመጨረሻቸው መልካም ያልሆነ ፍጻሜያቸው መልካም ያልሆነ የጥፋት ባሪያዎች እንዳሉ ደግሞ ይነግረናል። በዚሁ ክፍል ጢሞቴዎስ ላይ ጳውሎስ ለጢሞቴዎስ ምዕራፍ 2:4 ላይ አንተ ግን የጌታ ባሪያ ሆይ ይለዋል። የጌታ ባሪያ። ስለዚህ ሰው የጌታ ባሪያ ይሆናል። ሰው የጥፋት ባሪያ ይሆናል። ሰው የኃጢአት ባሪያ ይሆናል። ሰው የሕግ ባሪያ ይሆናል። ሰው ለተለያየ ነገር ባሪያ ይሆናል። እኛ ግን በእናንተ ፊት ቆመን ይህንን የምናስተምር ደብዳቤ ጽፈን የምንነግራችሁ አገልጋዮች እኛ የክርስቶስ ባሪያ ነን። በእናንተና በእኛ መካከል በክርስቶስ በሆነው ጽድቅ ሁላችን በእምነት እኩል ነን። በእኛና በእናንተ መካከል ፈርስት ክላስ፣ ሰከንድ ክላስ ወይም ደግሞ ደረጃ 1 ደረጃ 2 የሚባል ማንነት የለም ይላቸዋል። የዜጋ አንደኛ ደረጃ ዜጋ የሚባል የለም። ሁለተኛ ደረጃ ዜጋ የሚባል የለም። በአምላካችንና ክርስቶስ አምላክ ነው። በመድኃኒታችን ክርስቶስ መድኃኒት ነው። በኢየሱስ ክርስቶስ ጽድቅ ካገኘነው ጋር የተካከለ የክብር እምነት ላገኙ። ስለዚህ ጴጥሮስ ራሱን አንደኛ ደረጃ አያስቀምጥም። ሲጀምር ባሪያ ብሎ ይጀምራል። ሁለተኛ ደግሞ በክርስቶስ ባገኘው እምነት፣ የክብር እምነት ከቅዱሳን ጋር ደብዳቤውን ከሚጽፍላቸው ቅዱሳን ጋር እኩል እንደሆነ ያስቀምጣል። ይህ ትልቅ ትልቅ ትምህርት ነው። ራሳችንን እርስ በርስ ሆነ እናገለግለውን ህዝብ ሁሌ ልናየው የሚገባን በእምነት በሆነው ጽድቅ፣ በእምነት በሆነው የእግዚአብሔር ልጅነት፣ በእምነት ከሆነው የእግዚአብሔር መንግስት ባለቤትነት፣ በእምነት በሆነው መንፈሳዊነት እኩል ስለመሆናችን ማሰብ ያስፈልጋል። ይህ ማለት ግን አገልጋይና ተገልጋይ፣ መሪና ተመሪ ማለት አይደለም። አይደለም፣ አይደለም። መምራት ስፔሻል አያደርግም፣ አገልጋይነት ስፔሻል አያደርግም። ሁላችንም አንድ ነን፣ እኩል ነን፣ እኩል ነን፣ እኩል ነን። ግን እግዚአብሔር ስለጠራን ባሪያ እንድንሆን ስለጠራን የምናገለግለው ባሪያ ሆነን ነው። ጌታ ሆነን ሳይሆን፣ ንጉስ ሆነን አለቃ ሆነን ሳይሆን የምናገለግለው ባሪያ ሆነን ነው። ስለዚህ ይሄ
የሚገርም ነው። እኩል ነን የሚለው ቃል በማን? በአምላካችን በመድኃኒታችን። አምላካችን ነው ኢየሱስ ክርስቶስ፣ ደግሞ መድኃኒታችን ነው ኢየሱስ ክርስቶስ። ስለዚህ እርሱ እንደ አምላክም ዘላለማዊነት አለው፣ በመድኃኒት ደግሞ ሰው ሆኖ ስለኛ ሞቶ ተሰቅሎ ሞቶ ተቀብሮ በመነሳት የሰጠን ደግሞ መድኃኒትነት አለ። ስለዚህ ሁለቱን ነው የሚነግረን። እንደ አምላክ ይነግረናል፣ ደግሞም አምላክ የሆነው ክርስቶስ ሰው ሆኖ መጥቶ መድኃኒት ሆነን አዳነን ብሎ ይነግረናል ሐዋርያው ጴጥሮስ። በሁለተኛው ክፍሉ ከሰላምታ በኋላ ጴጥሮስ ከቁጥር 3 እስከ 4 ያለውን ነው በመጀመሪያው ክፍል ቶሎ ለማየት እንሞክረው። ሐዋርያው ጴጥሮስ የሚያስቀምጣቸው በጣም አስደናቂ ነገሮች አሉ። ከቁጥር 2 ጀምሮ አብረን ክፍሉን እናንበውና ጥቂት ነገሮችን እንነጋገራለን። የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ ለሕይወትና እግዚአብሔርን ለመምሰል የሚሆነው ነገር ሁሉ ስለሰጠን በእግዚአብሔርና በጌታችን በኢየሱስ እውቀት ጸጋና ሰላም ይብዛላችሁ። ስለ ክፉ ምኞት በዓለም ካለው ጥፋት አምልጣችሁ ከመለኮት ባህሪ ተካፋዮች በተስፋ ቃል እንድትሆኑ በእነዚያ ክብርና በጎነት የተከበረና እጅግ ታላቅ የሆነ ተስፋን ሰጠን ይላቸዋል። ቅዱሳን እያንዳንዱን የዚህን ክፍል ቃል ስናጠና ሐዋርያው ጴጥሮስ በምን አይነት ቃላት የክብራችንን ልክ ከፍ አድርጎ እንደገለጠው እንገረማለን። ስናይ እግዚአብሔር ይላል ጴጥሮስ ሲጠራን በሁለት ነገር ጠራን ነው የሚለው በዚህ ክፍል ውስጥ። የመጀመሪያው ስለ ጥሪ ነው የሚነግረን። በገዛ ክብሩ ጠራን ይላል። በገዛ ክብሩ የእግዚአብሔር ሉዓላዊነት ነው፣ የእግዚአብሔር ልዕልና ነው፣ የእግዚአብሔር ማንነቱ መገለጫ ነው። በገዛ ክብሩ የሚለው እግዚአብሔር በማንነቱ በራሱ ፈቃድ እግዚአብሔር ጠራን። እኛን ለመጥራት ምንም አይነት አስገዳጅ ነገር አልነበረም። እኛን ለመጥራት ምንም አይነት ሁኔታ አልነበረም። በገዛ ክብሩ፣ በገዛ ፈቃዱ፣ በማንነቱ፣ በልዕልናው እግዚአብሔር ጠራን። ስለዚህ እግዚአብሔር ስለጠራን አይጸጸትም። እግዚአብሔር ለምን ጠራሁት ለምን ጠራኋት ላይ አይጸጸትም። ምክንያቱም የጠራን በገዛ ክብሩ ስለሆነ እኛን ለመጥራት የፈለገው መስፈርት ስላልነበረ ከእኛ የሚጠብቀው ምንም እንዲሟላ የተጠበቀው ነገር አልነበረ። በገዛ ክብሩ ጠራን ነው የሚለው ሐዋርያው ጴጥሮስ። ይህ በጣም አስገራሚ ነገር ነው። እግዚአብሔር ተራ ጥሪ አልጠራንም። በክብሩ ነው የጠራን እግዚአብሔር። ክብር ያልነበረንን ሁሉ ኃጢአት ሰርተው ክብር ጎሏቸዋል እንደሚለው እንደ እግዚአብሔር ቃል ክብር ጎሎን የነበረን ሰዎች ክብር ጎሎን የነበርነውን የአዳም ልጆች በሙሉ እግዚአብሔር እንደገና በገዛ ክብሩ ጠራን ይላል። የተዋረደውን ሰው በክብሩ ጠራው። በሞት ዓለም በጨለማው በዘቀጠው ዓለም ውስጥ የነበረውን ሰው በክብሩ ጠራው። እግዚአብሔር በልዕልና በማንነቱ እግዚአብሔር ጠራው። ማን እንዲህ ልታደርግ ማን እንዲህ አደረግ ሊለው በማይችለው ማንነት ለምን እንዲህ አደረግ ተብሎ ሊጠየቅ በማይችል ማንነት እግዚአብሔር እንደጠራን ሲነግረን እግዚአብሔርን ከማመስገንና ከማክበር በላይ ምንም ልናደርግ አንችልም። ምክንያቱም እግዚአብሔር በገዛ ክብሩ በበጎነቱም ስለጠራን የማናችንም እጅ ስራ የለበትም። የማናችንም የተዋጣ ነገር የለበትም። ማንም ለመዳኑ ያዋጣው ነገር የለም። እግዚአብሔር አስቀድሞ ኃጢአት ሰርቶ ክብሩ የጎደለውን ሰው ነው እግዚአብሔር በክብሩ የጠራው። ይህን ብታዋጡ አለ የሚለን ብታዋጡ አለም እግዚአብሔር በገዛ ክብሩ ነው። ይህ ሊሰመርበት የሚገባ እውነት ነው። በኋላ ስንወርድ እምነት የሚባል እውነት አለ። ያንን በገዛ ክብሩ የጠራን እግዚአብሔርን አሜን ብለን ተቀብለን የምንሄድበት እምነት የሚባል እውነት ታች አለ። ነገር ግን ከዛ እምነት የሚባለው ነገር በእኛ ውስጥ መጥቶ ከመቀበል በፊት ግን እግዚአብሔር ያደረገልን ጥሪ በገዛ ክብሩ እንደሆነ ይነግረናል። በልዕልናው በማንነቱ እግዚአብሔር አዳነን። ሁለተኛው ጴጥሮስ የሚነግረን በበጎነቱ ጠራን ይለናል። በበጎነቱ ይህ የእግዚአብሔር መልካምነት መገለጫ ነው። ስለዚህ እግዚአብሔር በበጎነቱ ከጠራን በእግዚአብሔር ላይ ከተጠራን በኋላ የምናማርርበት አንድም ነገር ሊኖር አይችልም ማለት ነው። ምክንያቱም ጥሪያችን በመልካምነቱ ወይም በበጎነቱ ወይም በቸርነቱ ስለሆነ ከመጠራት በኋላ በእግዚአብሔር ላይ የምናማርርበት በእግዚአብሔር ላይ ተረከዛችን የምናነሳበት እንዲህ ያልሆንም ብለን የምንልበት አንዳች ነገር እንዳይኖር እግዚአብሔር በመልካምነቱ ጠራል። መጽሐፍ ቅዱስ እግዚአብሔር መልካም ይለናል። እግዚአብሔር መልካም ነው። ይህ በጎነት የሚለው በዚህ ክፍል
እንድናድግ እንድንጨምርበት ከተነገረን አንዱ ነው። ከእምነት በኋላ መጨመር አለባችሁ ማደግ አለባችሁ ማለት አንዱ ነጥብ እዚህ ነው ያለው። በጎነት በተደጋጋሚ የተነሳ የእግዚአብሔር የፈቃዱ የሐሳቡ መገለጫ ለፍጥረት ያለውን እግዚአብሔርን ውስጣዊ ፍላጎት የፍቅር ፍላጎት መልካም የማድረግ ፍላጎት የተገለጠበት ማንነቱ ነው። የእግዚአብሔር ባህሪ ነው በጎነት። ክብር ለእግዚአብሔር ይሁን። ለዚህ ክርስቲያኖች ወይም ደግሞ ቅዱሳን ይህን ስናስብ ሁሉ ጊዜ ስለ ጥሪያችን ማመስገን አለብን። ሁለተኛው ደግሞ ስለ እግዚአብሔር በጎነት መልካምነት ማሰብ አለብን። በእግዚአብሔር ጥሪ ውስጥ ሐዘን የለም። በእግዚአብሔር ጥሪ ውስጥ ምሬት የለም። በእግዚአብሔር ጥሪ ውስጥ ጭንቀት የለም። እግዚአብሔር መልካም ስለሆነ ጥሪውም መልካም ነው። በመልካምነቱ ጠራን። ጠላን ነው። ለምን ጠራን ስንል እሱ እንድናውቅ ቅድም ስንነሳ ርዕሳችን ምን ብለናል? እየተጠነቀቅን እየተጋደልን ወደ ኢየሱስ ክርስቶስ እውቀት እንደግ ነው ርዕሳችን። ክርስቶስን ወደ ማወቅ ማደግ እንችል ዘንድ ነው ትምህርታችን። ስለዚህ የጠራንን እናውቅ ዘንድ ነው እግዚአብሔር የሚፈልገው። አሁን ተጠርተናል። የጠራንን ማወቅ አለብን። በገዛ ክብሩ ነው የጠራን። በበጎነቱ ነው እግዚአብሔር የጠራን። ጥሪ ውስጥ የእግዚአብሔር 100% ፈቃድ አለ። ጥሪ ውስጥ የእግዚአብሔር 100% መልካምነት አለ። ለአመፃ፣ ለክፋት፣ ለተንኮል፣ ለማስጨነቅ እግዚአብሔር አይጠራም። መልካምነቱ ውስጥ አመፃ የለም። ክብር ለኢየሱስ ይሁን። ስለዚህ እንን እግዚአብሔርን ቃል የምናደምጥ ሰዎች አሁን እግዚአብሔርን እያመሰገንን በምስጋና ልንሞላ ይገባል። ስለጎደለን አይደለም፣ ስለተጠራንበት መልካምነት እናመስግነው። ስለምድራዊ ነገር አይደለም፣ ስለተጠራንበት የእግዚአብሔር ክብር እናመስግነው። ስለተጠራንበት የእግዚአብሔር ዘላለማዊ በጎነት እግዚአብሔርን እናመስግነው። አጣን የምንላቸው ምድራዊ ነገሮች ወይም ደግሞ ቁሳዊ ነገሮች ወይም ደግሞ ጊዜያዊ ነገሮች የእግዚአብሔርን የጥሪው መልካምነት መለኪያ አይሆኑም። ጎደለን የምንላቸው ነገሮች የእግዚአብሔርን የበጎነቱን ጥሪ መለኪያ አይሆኑም። እግዚአብሔር መልካም ነው። በመከራም ቀን መሸሸጊያ ነው። ጠርቶናል እግዚአብሔር በበጎነቱ። ስለዚህ የተጠራንበትን የጥሪ ሂደት ስናይ እነዚህን ሁለት ነገሮች ከልብ ማሰብ አለብን። በገዛ ክብሩ፣ ልዕልናው፣ ማንነቱ፣ መለኮታዊ ክብሩ፣ ስልጣኑ እግዚአብሔር ጠራን። ሁለተኛው እግዚአብሔር በመልካምነቱ ለመልካም ነገር ጠራን፣ ለሕይወት ጠራን፣ እሱን ለማወቅ ጠራን። ስለዚህም እግዚአብሔርን እናመሰግናለን። ጴጥሮስ ሁለተኛ የሚያነሳው ሀሳብ የመለከቱ ኃይል ይለንና ለሕይወትና እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ሰጥቶናል ይላል። እግዚአብሔር እርሱን እንመስል ዘንድ፣ የሚገርም ነገር ነው። እርሱን እንመስል ዘንድ የመለኮቱ ኃይል የሚያስፈልገንን ሁሉ ሰጠን ይላል። ስለዚህ ክርስቲያን እግዚአብሔርን የመምሰል አቅም አጣ ብሎ ሊያማርር ወይም ደግሞ ተስፋ ሊቆርጥ ወይም ደግሞ በኃጢአት ውስጥ ለመኖር ምንም ምክንያት የለውም። ምክንያቱም የመለኮቱ ኃይል ለእግዚአብሔርን ለመምሰል የሚያስፈልገንን ሁሉ ሰጥቶናል ይለናል። አንደኛ እግዚአብሔር በክርስቶስ አምነን በዳንን ጊዜ መንፈስ ቅዱስን ሰጥቶናል። እኛ የመንፈስ ቅዱስ ማደሪያዎች ነን። መንፈስ ቅዱስ በውስጡ ያደረ ክርስቲያን ወይም ደግሞ አማኝ እግዚአብሔርን መምሰል አልቻልኩም ብሎ ሊል የሚችልበት ምንም ምክንያት የለውም። የመጀመሪያው የመለኮቱ ኃይል የሰጠን ትልቁ እግዚአብሔርን የመምሰል አቅም መንፈስ ቅዱስ በእኛ እንዲያድር መሆኑ ነው። ቆሮንቶስ አንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 ላይ የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔርን መንፈስ እንዲኖርባችሁ አታውቁምን? የእግዚአብሔር መንፈስ የሚያድርበት ቤተ መቅደስ እግዚአብሔርን እየመሰለ ለማደግ ትልቅ ጉልበት አቅም አለው። እግዚአብሔር መንፈስ ቅዱስን ሰጥቶናል፣ እርሱን እየመሰለን እንድንኖር። እግዚአብሔር መንፈስ ቅዱስን ሰጥቶናል ማደሪያው እንድንሆንለት፣ እርሱን እየመሰልን ወደ ክርስቶስ ፍጹም ሙላት እውቀት እንድናደግ። እግዚአብሔር መንፈስ ቅዱስን ሰጥቶናል ቅድስና ትግል እንዳይሆንብን፣ ቅድስና አሰልቺ ህይወት እንዳይሆንብን፣ ቅድስና ጣር እንዳይሆንብን፣ በደስታ ለእርሱ በመኖር ውስጥ ሆነን ተቀድሰን እንድንኖር፣ እርሱ መስለን እንድንኖር፣ ህይወታችን እንድንመራ፣ እርሱ እንድናገለግል፣ በምድር ላይ ቆይታችን በማንኛውም መልኩ ስናልፍ በጽናት እርሱን በመምሰል እንድናልፍ፣ የመጀመሪያው ትልቁ ነገር በክርስቶስ ባመንን ጊዜ የመንፈስ ቅዱስ ማደሪያ እንሆን ዘንድ እግዚአብሔር መንፈሱን ለኛ ሰጠን። ለዚህ ክርስቲያን ወንድሞቼ እናቶቼ
የመለኮቱ ኃይል እርሱን ለመምሰል የሚያስፈልገን ሁሉ ሰጠን ስንል ይሄ ማደሪያ እንድንሆንለት መቅደስ ያደርገን የሰጠን መንፈስ ቅዱስ እግዚአብሔርን ለመምሰል ብርታት አቅም ጉልበት የሚሆነን ማንነት ነው። የሚረዳን የሚያግዘን ማንነት ነው። ሮሜ ምዕራፍ 8 ላይ መንፈስ ድካማችን ያግዛል እንዴት እንደምንጸልይ አናቅምና እርሱ ድካማችን የሚያግዝ መንፈስ ቅዱስ እንዴት እንደምንጸልይ ባቃተን ባላወቅን ጊዜ ስለኛ ይማልዳልን ይብለቀም። እንዲሁም ደግሞ መንፈስ ድካማችን ያግዛል ሮሜ ምዕራፍ 8 26 እንዴት እንጸልይ እንደሚገባን አናውቅምና ነገር ግን መንፈስ ራሱ በማይነገር መቃተት ይማልድልናል። ልብንም የሚመረምረው የመንፈስ ሐሳብ ምን እንደሆነ ያውቃል። እንደ እግዚአብሔር ፈቃድ ስለ ቅዱሳን ይማልዳል። እሱ ያግዛል፣ ይደግፋል። መጸለይ ብቻ አይደለም እሱም ያግዘን፣ ክርስቶስን ወደ መምሰልም ያሳድገናል፣ ይመራናል፣ ይደግፈናል። ስለዚህ የመለኮቱ ኃይል ለሕይወትና እግዚአብሔር ለመምሰል ሰጠን ሲለን ለሕይወት የሚሆን ክርስቶስን ሰጠን። ከሕይወት በኋላ ደግሞ በእርሱ እንድንኖር እርሱን እንድንመስል ደግሞ መንፈስ ቅዱስን ማደሪያ አድርጎ ሰጠን። ስለዚህ ለዚህ ደስ እያለን ጌታ ልናመሰግን ይገባል፣ የመንፈስ ቅዱስ ማደሪያዎቹ በመሆናችን። ምዕራፍ 6 አንደኛ ቆሮንቶስ ቁጥር 19-20 እንደዚህ ይላል፣ ወይስ ስጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? የመንፈስ ቅዱስ ቤተ መቅደስ ከሆነ ስጋችን ቅዱስ ነው። ቅዱስ ከሆነ ደግሞ እግዚአብሔርን ወደ መምሰል እያደግን እየጨመርን የማንሄድበት ምንም ምክንያት የለም። ናቱ ቅዱሱ መንፈስ እኛን ቤተ መቅደስ አድርጎ አድሮብናል። ህይወት አግኝተናል። እግዚአብሔር ልጆች ነው፣ ድነናል። የመንግስት ወራሽ ይሆናል። ዘላለማዊ ተስፋ አለን። የህይወት ተስፋ አለን። የምንጠብቀው ተስፋ ሞት አይደለም፣ ህይወት ነው። ህይወት የምንጠብቅ ደግሞ ከሆነ በዚህ ስጋዊ ማንነታችን ውስጥ ሊያድር የወደደው መንፈስ ቅዱስ ቅዱስ ቤተ መቅደስ አድርጎ ክርስቶስን ወደ መምሰል እናድግ ዘንድ ሁል ጊዜ አቅም ጉልበት ይሆናል። በዋጋ ተገዝታችኋልና ለራሳችሁ አይደላችሁም። ስለዚህ በስጋችሁ እግዚአብሔርን አክብሩ ይለናል። ስለዚህ ጴጥሮስ በዚህ ክርስቶስን በመምሰል ወደ ክርስቶስን በመምሰል ማደግ በሚለው ውስጥ መለኮታዊ ኃይሉ የሰጠንን እውነት ሲነግረን እግዚአብሔርን ለመምሰል የሚያስፈልገውን ሰጠን። ሁለተኛው እሱ የሰጠን ብቻ አይደለም፣ መንፈስ ቅዱስን ሰጠን፣ የቃሉን እውነት ሰጠን። መጽሐፍ ቅዱስ ክርስቶስን ወደ መምሰል የምናድግበት እግዚአብሔርን ወደ ማወቅና በማወቅ የምናድግበት ትልቁ ምግባችን መጽሐፍ ቅዱስ ነው፣ የእግዚአብሔር ቃል። መንፈስ ቅዱስን ሰጠን፣ ቃሉን ሰጠን። አማኞች በመንፈሳዊ ሕይወታቸው ክርስቶስን መስለው ለመኖር የመለኮቱ ኃይል የሰጣቸውን ሁሉን ነገር በሕይወታቸው መተግበር ይጠበቅባቸዋል። አንደኛው የእግዚአብሔር ቃል ነው። ቃሉን በመመገብ ለቃሉ ፈቃዳችን በማስገዛት ልባችንን በማስገዛት እርሱን በመምሰል ማደግ ይጠበቅብናል። እርሱን በመምሰል ወደፊት መገስገስ በክርስትና ሕይወታችን ይጠበቅብናል። የተጠራነው ለዚህ ነው። የእግዚአብሔር ቃል እግዚአብሔር እርሱን እንድንመስል ከሰጠን መሳሪያዎቻችን አንዱ ብርቱ መሳሪያችን አንዱ የእግዚአብሔር ቃል ነው። የመለኮቱ ዋይ ለሕይወትና እግዚአብሔር ለመምሰል የሚሆን ሁሉ ነገር ሁሉ ስለሰጠን። ሌላ እግዚአብሔር የሰጠን ምንድን ነው? እርሱን እንድንመስል የሰጠን የቅዱሳን ኅብረት። የቅዱሳን ኅብረት በእግዚአብሔር ቤት ውስጥ እጅግ በጣም አስፈላጊ ነው። አንዳችን አንዳችንን እየሳልን ክርስቶስን ወደ መምሰል እናድግ ዘንድ የሰጠን አንዱ ትልቁ ቤተሰብ የእግዚአብሔር ቤተሰብ ነው። የእግዚአብሔር ቤተሰብ ኤፌሶ ምዕራፍ 2 ላይ የሚናገረው ምዕራፍ የእግዚአብሔር ቤተሰብ እግዚአብሔርን ለመምሰል ከሚጠቅሙን መንፈሳዊ ጥቅሞች ሁሉ አንዱ የከበረ ነው። መንፈስ ቅዱስ አለ፣ ማድራውና ቃሉ አለ። በተመገብነው ቁጥር ጌታ ለመምሰል እናድጋለን፣ እየበርታን እናድጋለን። ሶስተኛው የቅዱሳን ኅብረት እጅግ በጣም አስፈላጊ ነው። ከእግዚአብሔር ሕዝብ ጋር የምናደርገው ኅብረት ቅድም እንደተነጋገርነው ተጠንቅቀን እየተጋደልን እርሱን በማወቅ እንድናድግ ይጠቅመናል። ትልቅ አስተዋጽኦ አለው ለዚህ በዘመኑ ለነበረው ክስተት ምት ለማምለጥ ይሄ አስፈላጊ ከሆነ ለእኛም ደግሞ በዚህ ዘመን በምድራችን ካለው ከማንኛውም እግዚአብሔር ከማይከብርበት ትምህርትና ልምምድ መትረፍና ማምለጥ ማስመለጥ የምንችለው የመንፈስ ቅዱስን በውስጣችን ሆኖ የመለኮትን ፈቃድ እንዲያደርግ የመፍቀዳችን ልክ ይወስነዋል። ለእግዚአብሔር ቃል የመኖራችንን ልክ ይወስነዋል። ከቅዱሳን ጋር በጤናማ ፍቅርና ኅብረት ጸጋን በመካፈል የመኖራችንን እውነት ይወስነዋል። ለሚያስፈልገን ሁሉ ሰጥቶናል እርሱ ለመምሰል። ደግሞ አራተኛው ሁል ጊዜ ከኃጢአት ሊያነጻን ብርቱ የሆኑ ደሙ አሁንም ያነጻናል።
እግዚአብሔርን እጅግ በጣም አርገን እናመሰግናል። ስለዚህ ጴጥሮስ ክርስቶስን ለመምሰል የሚያስፈልገውን ሁሉ ሰጠንልና ቁጥር 4 ላይ ስለ ክፉ ምኞት በዓለም ካለው ጥፋት አመጣችሁ ከክርስቶስ ባሪ ተካፋዮች በተስፋ ቃል እንድትሆኑ በእነዚያ ክብርና በጎነት የተከበረና እጅግ ታላቅ የሆነ ተስፋ ሰጠን ብሎ ደግሞ እንደገና ሌላ ክብር ይጨምርልናል። እናንተ በዓለም ላይ ካለው ክፉ ምኞት ምክንያት የጥፋት ልጆች ነበራችሁ። አሁን ግን በክርስቶስ ኢየሱስ በአምላካችንና በመድኃኒታችን ባገኛችሁት እምነት ጽድቅ ምክንያት በዓለም ካለው ጥፋት አምልጣችኋል። ስለዚህ ክርስቲያኖች ይሄ ለኛ ትልቅ ድል ነው። ትልቅ እግዚአብሔር ለማመስገንበት የሚገባን ነገር ነው። ራሳችንን በንጽህና እርሱን በማወቅ በጥንቃቄ በመንፈሳዊ ተጋድሎ እርሱን በማወቅ እንድናድግ የሚያደርገን ነገር ነው። ከክፉ ምኞት አምልጠናል። በዓለም ላይ ክፉ ምኞት አለ። ያ ክፉ ምኞት ደግሞ ወደ ጥፋት የሚመራ ነው፣ ወደ ሞት የሚመራ ነው። እናንተ ከእሱ አምልጣችኋል። ማምለጥ ብቻ አይደለም፣ የእግዚአብሔር የመለኮት ባህሪ ተካፋዮች ሆናችኋል። መንፈስ ቅዱስ በእናንተ ያድራል። በመንፈስ ቅዱስ በእናንተ ማደሩ ምክንያት የመለኮት ባህሪ መገለጫ ፍቅር፣ ትዕግስት፣ በጎነት፣ የዋህነት፣ ትህትና በእናንተ ህይወት ይገለጣሉ። እናንተ የእርሱ ማንነት ተካፍላችኋል። መለኮት ሆናችሁ አይለንም፣ የመለኮት ባህሪ ግን ተካፋይ ሆናችኋል። ፍቅርን ተካፋይ ሆናችኋል። በጎነት ተካፋይ ሆናችኋል። ቸርነት ራይን ተካፋይ ሆናችኋል። ለዚህ ነው መጽሐፍ ቅዱስ ስለ እግዚአብሔር ሲናገር ቸርና መሐሪ ይቅር ባይ እንደሆንክ የሚለው። እኛም የእግዚአብሔርን ባህሪ ተካፈልን በክርስቶስ ኢየሱስ በአምላካችን እና በመድኃኒታችን በማመናችን ምክንያት ፍቅርን፣ ትህትናን፣ የዋነትን፣ ቸርነትን፣ በጎነትን እየተለማመድን በዚህ ጥፋት በሞላበት ዓለም ውስጥ እግዚአብሔርን በመምሰል እናድግ ዘንድ የሚያስፈልገን በሙሉ ስለሰጠን በእርሱ በመጽናት መንገዳችንን በጥንቃቄ በመራመድ በአጠገባችን ካለ ሊያጠፋ ከማለው ከማንኛውም አይነት የስተት አሰራር በመጠበቅ ራሳችንን በመጠበቅ ወደ ክርስቶስ እውቀት ማደግ ይጠበቅብናል። ወደ ጸጋው ሙላት እድገት ማደግ ይጠበቅብናል። ልጆች መሆን አይጠበቅብንም። ህፃናት መሆን አይጠበቅብንም። መውጣት መሄድ አለብን። ክርስትና በራሱ ከዚህ አይነት ህይወት ነፃ ወጥተን ወደፊት እንድንገሰግስ ወደ ሙላቱ እንድንገሰግስ አስገዳጅ ነው። ምክንያቱም ስለተሰጠን ባልተሰጠን ማንነት አይደለም እንድንኖር የተጠየቅ ነው። በተሰጠን ማንነት፣ በተፈቀደልን ማንነት፣ እግዚአብሔር በእኛ ላይ ኢንቨስት ባደረገው ማንነት ልክ ነው እንድንኖር እግዚአብሔር ከኛ የሚፈልገው። አልቻልኩም ካልን የሰጠሁ ጸጋ ይስላል። አልቻልኩም ካልን በአንተ ውስጥ ያስቀመጥኩት የመለኮት ኃይል ፈቃድ ይስላል። አልቻልኩም ካልን ይህን ሁሉ ኢንቨስት ያደረጉብስ ይለናል። እግዚአብሔር ከቅዱሳን ያለመኖር አልቻልኩም ምን መስማት አይፈልገም። እግዚአብሔር ከቅዱሳን በጽድቅ ያለመኖር፣ በቅድስና ያለመኖር፣ እርሱን ያለመምሰል አልቻልኩም ብሎ ወይም ደግሞ በእግዚአብሔር እውነት መኖር አልቻልኩም ብሎ ምክንያት ማቅረብ ለማይቻል በማይቻል ማንነት ውስጥ ነው እግዚአብሔር የጠራን የመረጠን። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔርን እውነት ስናይ በዓለም ካለው ክፉ ምኞት ጥፋት ከሚያመጣው ያመለጥንኛ የእግዚአብሔር የመለኮት ባህሪ ተካፋዮች ሆነን ቸርነቱን፣ ምሕረቱን፣ ራይ ፍቅሩን፣ በጎነቱን ልንገልጥ ይቅርታ ውን ልንገልጥ የተጠራንኛ የእሱን እውነት የተካፈልንኛ አምላክ ሳይሆን ቅዱሳን ሆነን ተጠርተን ለመጓዝ የተጠራንኛ መለኮት ልንሆን ሳይሆን የእርሱ አገልጋዮችና የእርሱ የህይወት ብርሃን መጸብራቆች ሆነን እንድንጓዝ የተጠራን ሰዎች በጥንቃቄ በዚህ ዓለም ካለው ከማንኛውም ክፉ ጋር በጽድቅና በቅድስና በመጋደል ይሁዳ እንደሚለን በክርስቶስ እውቀት ልናድግ ይጠበቅብናል። እንዲህ ነው ይለን። ይሄ ሁሉ ከሆነ በኋላ የተስፋ ቃል አለን ይለናል። አንድ የተስፋ ቃል አለን፣ የከበረ የተስፋ ቃል አለን ይለናል። የከበረ የተስፋ ቃል ከፊት ለፊታችን እጅግ ትልቅ ተስፋ አለ። ያንን ተስፋ እያየን ስንጓዝ መንገድ ላይ ከሚገጥመን ከማንኛውም አንሸላታች፣ ከማንኛውም ጉቶ፣ ከማንኛውም እንቅፋት መጠበቅ አለብን ነው የሚለን። እና አንድ እውነት አምናለሁ ክርስትና ለጥ ባለ ሜዳ እንደሚጋለብ የፈረስ ጉግስ አይደለም። ምንም ነገር እንቅፋት አልባ መሰናክል አልባ አይደለም ክርስትና። በፈንጂ ወረዳ እንዳለ ወታደር በጥንቃቄ የምንጓዝበት ነው። አካባቢያችንን በመሰለፍ ዙሪያችንን በመሰለፍ ሁለንተናችንን በንጽህና በቅድስና
የምንጓዝበት የጠበቀን የምንሄድበት ህይወት ነው ክርስትና። ሜዳዊ ህይወት አይደለም፣ እንዳሻን የምንሆንበት አይደለም። ምክንያቱም ዙሪያችን ላይ የዳንበትን እውነት ለማርከስ ያገኘነውን ሰማያዊ ማንነት ለማበላሸት የሚፈልግ የአጋንንት አሰራር አለ፣ የክፉ አሰራር አለ። ስለዚህ ክርስቲያኖች ቅዱሳን በእያለንበት በዚህ ሚዲያ የሚትራል በእግዚአብሔርን እውነት የምንከታተል ቅዱሳን በእያለንበት ሁሉ ክርስትና የሜዳ ላይ የፈረስ ጉግስ ሽምጥ ግልቢያ ስላልሆነ በጥንቃቄ ህይወታችንን መምራት ያስፈልገናል። የተከፈለልን ዋጋ ውድ ነው። ተስፋ ያለን ሰዎች ነን። መድረሻ ያለን ሰዎች ነን። ፍጻሜያችን ውብ እንዲሆን ካሻን የከበረውን ታላቅ ተስፋ የተጠራንበትን ክብርና በጎነት በድንቅ ለማጠናቀቅ በመልካም ለማጠናቀቅ የከበረውና እጅግ ታላቅ የሆነው ተስፋችንን ለመውረስ ሁል ጊዜ መጠንቀቅ ያስፈልጋል። ሁል ጊዜ መጋደል ያስፈልጋል። ሁል ጊዜ ወደ ክርስቶስ ኢየሱስ እውቀት ማደግ ያስፈልጋል። እግዚአብሔር ሁላችንንም ይባርክ።